ሄሎ ሃይ እንዴናችሁ ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል ዛሬ ማቀርብላችሁ መሽሩም ቶማቶ ስፓጌቲ ነው በጣም አሪፍ ትወዱታላችሁ ወይም እንጉዳይ በቲማቲም እና በፓስታ ነው መስራላችሁ ምን እንዳለኝ እገልጻለሁ ማለት ነው እዚህ ጋር የቆርቆሮ ቲማቲም አለኝ እዚህ ጋር ኦሪጋኖና የበርበሬ ዱቄት ወይም ቺሊ ፓውደር አለኝ እዚህ ጋር ቶማቶ ፔስት አለኝ እዚህ ጋር ነጭ ሽንኩርት አለኝ እዚህ ጋር መሽሩም ወይም እንጉዳይ አለኝ እዚህ ጋር ሽንኩርት አለኝ በጣም ቀላል ነው ወደ ስራው እንሄዳለን እሺ መጥበሻ ወይም ድስት ከዛ በኋላ ዘይታችሁን ጨምራላችሁ ኦሊቭ ኦይል ነው ዘይታችሁ ትንሽ ጋልማት አለበት ከዛ ሽንኩርታችንን ነጭ ሽንኩርታችንን እንጠብሳለን ለ3 ደቂቃ ከዛ ነው ቀጣዩ አብረን እናያለን እሺ ወላችሁ ሽንኩርቱ ነጭ ሽንኩርቱ እንደዚህ በደንብ ተጠብሷል ምን እንጨምራለን መሽሩማችንን ወይም እንጉዳያችንን እንጨምራለን ለ3 ለ4 ደቂቃ በደንብ እንጠብሳለን ይሄን እየጠበሳችሁ ፓስታችሁን መቀቀል ትችላላችሁ ቀቀላችሁ ታዘጋጃላችሁ ይሄን ለ4 ደቂቃ በደንብ አርጋችሁ ትጠብሳላችሁ ከዛ ቀጣዩን አብረን እናያለን እሺ ወላችሁ መሽሩሙ ተጠብሶ እዚህ ጋር ደርሷል ምን እንጨምራለን ቺሊ ፓውደራችን ኦሪጋኖ እንጨምራለን ከዛ ቶማቶ የቆርቆሮ ነው ቶማቶ ፔስት እንጨምራለን ይሄ ለ6 ደቂቃ በደንብ አርገን እንጠብሳለን ከ6 ደቂቃ በኋላ ቀጣዩን አብረን እናያለን ማለት ነው በደንብ አርጋችሁ ጥበሱ ከ6 ደቂቃ በኋላ እናያለን ማለት ነው እሺ ወላችሁ ሶሱ በስማን በጣም አሪፍ ሆኖ ምርጥ ሆኖ ምን እንጨምራለን ጨው እንጨምራለን ከዛን ጨዋችንን እንደዚህ አድርገን እናዋዳለን ከዛ ምንድነው ፓስታችንን ነው የምንጨምረው ከፈለጋችሁ ሳይድ አርጋችሁ መመገብ ትችላላችሁ እኔ ፓስታዬን በደንብ አድርጌ አብሬ ሚክስ አደርጋለሁ ከዛ ቀጣዩን በጠረጴዛ ዙሪያ እንገናኛለን ማለት ነው ስትደባላልቁ በደንብ አድርጋችሁ ሚክስ አድርጉ እንደዚህ አድርጉና ደበላልቁ ከፈለጋችሁ እናንተ ሳይድ አድርጋችሁ ወይም ከላይ አድርጋችሁ መመገብ ትችላላችሁ እኔ ሁሉንም በደንብ ሚክስ አደርግና በጠረጴዛ ዙሪያ ያገኛችኋለሁ እሺ ይኸውላችሁ የዛሬ ቶማቶ መሽሩም በስፓጌቲ ይሄን ይመስል ነበር በጣም ቀላል ምርጥና አሪፍ ስራ ነው በጣም ሲምፕል ስራ ነው ሰርታችሁ ከመገቡ ከፈለጋችሁ እናንተ ቺዝ ጨምራችሁ መመገብ ትችላላችሁ ለነገርኳችሁም ሳይድ አድርጋችሁ መመገብ ትችላላችሁ የዛሬ ቪዲዮ ነው በሌላ ቪዲዮ እስከምንገናኝ ይሄ ነበር ቻው